አመሰግናለሁ የተከበሩ አፈ ጉባኤ እኔም አንደኛ ከኔ በፊት የተናገሩት የተከበሩ የምክር ቤት አባል ያነሱት ስጋት አለኝ አንድ ሰው የሚኒስትሮች ምክር ቤት አባል የሚሆነው በዚህ ምክር ቤት ውስጥ ለሆነ ካቢኔ ፖዚሽን ያለው የትምህርት ዝግጅትና የሥራ ልምድ ተገምግሞ ኳሊፋይድ ይሆናል ሚለውን ነገር ተገምግሞ ነው ስልጣን የሚሰጠው ስለዚህ ከዛ የካቢኔ አባል ወደ ሌላ ካቢኔ አባልነት ወደ ሌላ ሚኒስትር መስሪያ ቤትነት ፖርትፎሊዮውን ከቀየረ ቀርቦ የትምህርት ዝግጅቱና የሥራ ልምዱ እንዲሁም በፊት የነበረው ትራክ ሪከርድ ኳሊፋይ ያደርገዋል ወይስ ሳያደርገው የሚለውን ነገር ገምግመን አብሮ ድምጽ ተሰጥቶበት ነው ማለፍ ያለበት ብዬ አስባለሁ። የሕገ መንግስቱ ኮንሰፕትም ምክር ቤቱ ያጸድቀዋል ሲባል ያለውን ባክግራውንድ ሁሉ መርምሮ በአግባቡ አጥንቶ ማሳለፍ አለበት ብዬ ስለማስብ በፊት የሚኒስትሮች ምክር ቤት አባል የሆኑ ሚኒስትሮች ቦታ ማቀየር ከሆነ ችግር የለውም የሚለው አካሄድ ትክክል ነው ብዬ አላስብም። ለምሳሌ እኔ በክቡር ዶክተር ጌዲዮን ጢሞቴዎስ ላይ ይሄ ቀጥ የማነሳው ስጋት አለ። በፍትህ ሚኒስተር ሲሾሙ እውነት ለመናገር ተስፋ አድርጌባቸው ከነበሩ ካላቸው የትምህርት ባክግራውንድ ካላቸው የትምህርት ዝግጅት የፍትህ ዘርፉ ላይ የተሻለ ለውጥ ያመጣሉ ብዬ ተስፋ አድርጌባቸው የነበሩ ወጣት እንግዲህ ወጣት ዲፋይን መደረግ አለበት እየተባለ ነው። በኔ ዴፊኒሽን ግን አትሊስት ከያንገር ጀነሬሽን አዲሱ ብለድ ላይ ያሉ ሚኒስተር ነበሩ ብዬ አስባለሁ። ነገር ግን ከዶክተር ጌዲዮን በፊት ከነበሩ ፍትህ ሚኒስትሮች በተለየ ምን አካምፕሊሽ ያደረጉ በህግ ካንድ ደረጃውን ከተጠበቀ የውጭ ዩኒቨርሲቲ ፒኤችዲ ይዘው እንደመምጣታቸውና አገራችን ትልቁ ተቋም የሆነው ከአዲስ አበባ ዩኒቨርሲቲ በማስተማራቸው ምን ለውጥ አመጡ ቢለውን አልገመገምነውም። እዚህ አሁን ፕላስ በፍትህ ሚኒስትርነት ያላቸው ትራክ ሪከርድ ለውጭ ጉዳይ ሚኒስትርነት ኳሊፋይ ያደርጋቸዋል ሚለውንም አልገመገምነውም። እኔ በግሌ ቅሬታ አለኝ። በፍትህ ሚኒስትር ዶክተር ጌዲዮን የውቀት ችግር አለባቸው ብዬ አይደለም። በተለያዩ መድረኮች አይቻቸዋለሁ፣ ሙያቸውን ጠንቅቀው የሚያውቁ ናቸው። ነገር ግን አፈጻጸማቸውን ካየነው የኢትዮጵያ ሕዝብ ለዘመናት ሲጠይቀው የነበረውን የፍትህ ጥማት ከማስታገስና ያን ከማርካት ይልቅ አሁንም የፍትህ ስርዓቱ የፖለቲካ መሳሪያ እንዲሆን አድርገዋል ሚል ወቀሳ ማቅረብ ፈልጋለሁ። በሀገራችን በተለይ በኢህአዴግ ዘመን የፍትህ ስርዓቱ ተቃዋሚዎችን ማጥቂያ የፖለቲካ መሳሪያ የገዢው ፓርቲ አንድ አርም ተደርጎ ነው ሲሰራ የነበረውና አሁንም ያ ተቀይሯል ብዬ አላስብም። የምክር ቤት አባላት ኢሚኒቲያችን ሳይነሳ ተጎትተን እንደ ሽፍታ ስንታሰር እና ለወራት ስንቀመጥ ሌሎች የምክር ቤት አባላትም ደግሞ እንዲሁ የፌደሬሽን ምክር ቤት የህዝብ ተወካዮች ምክር ቤት አባላት ተገቢ ፍትህ ሳያገኙ ለአመታት ሲንገላቱ የፍትህ ሚኒስትር ምንም የሰራው ነገር የለም። ከሳሹ የፍትህ ሚኒስትር ነው። ስለዚህ እንደኔ ዶክተር ጌዲዮን ፍትህ ሚኒስትር ላይ ያላቸው ትራክ ሪከርድ ለውጭ ጉዳይ ሚኒስትርነት አገሪቱን ለመምራት በውጭ ጉዳይ ሚኒስትርነት የውቀት ችግር የለባቸውም ብዬ ተናግሬያለሁ። ያላቸው ትራክ ሪከርድ ግን የፍትህ ሚኒስትሩን የፍትህ ዘርፉን ከፍተኛ ችግር ውስጥ የከተቱ ስለሆነ አንኳሊፋይድ ናቸው፣ ለዛ ፖዚሽን መቅረብ የለባቸውም የሚል ሐሳብ ማቅረብ ፈልጋለሁ። ሌላው ጉዳይ ሚነሱ ሚኒስትሮች ከሾምናቸው በኋላ
من أقول له أنت نسو من دكمة تنداسايو وين من يسنا مقبرة تنداسايو سايكر بلاس أديس بيتا قاشو مينسترو تدعمو كان نسو بمن عند ميشالو سايكر فنو ودوها لا يدرى قالوا ينبرو تسويج سيشومو برقت كلوب وطات بتمرسك جتاشو ترو منامن تبلو يشومات سيوردو قندقمو بمن پرفورمن دارغو بمن پرفورمن دالارغو عين نقران من ناسوس كا قلت انت انك تتأيائك انت مرحانسا ييتو بيهاز يماوك مفتيل لوموي مكرويتوس ماوك يلبتموي لما لفنو بات امام سقنان بزيو كل جرى يوم نبار ناسي አመሰግናለሁ የተከበራችሁ ዶክተር ተስፋዬ የተከበሩ ዶክተር ተስፋዬ ከመናገራችሁ በፊት ነበር እጅ ያወጣ ነው አንድ ልጠይቀው የፈለኩት ነገር ነክተው ነካ አርጋው አልፈውታል ግን ግንዛቤ ያስፈልገኛል በመሰረቱ የዩ መንግስት ወይም ፓርቲ ካባላቶቹ የተሻለ ይፈጽሙልኝ ይችላሉ አቅም አላቸው ገምግማ ይቻቸዋለሁ በነበሩበት የሥራ መስክ ውጤታማ ነበሩ ብሎ አስቦ ካመጣ ከመጽደቁጪ ሌሎች ግብአት የሚሆኑ ሐሳቦች መስጠት ነው የሚሆነው ግን አንዳንድ ስነ ሥርዓት ጥያቄዎች ወይም የኔ የግንዛቤ ችግርም ሊሆን ይችላል መጠየቅ ፈልጋለሁኝ በመጀመሪያ ደረጃ በኢትዮጵያ ህገ መንግስትም ሆነ በክልል ህጎች ወጣት ማን ነው ነው ወጣት በእድሜ ደረጃ ከስንት እስከ ስንት ያለው ነው ይሄ የወጣቶች ተሳትፎ አለው ሲባል ይሄንን ግልጽ እንዲደረግ ስለምፈልግ ነው ምክንያቱም አስተያየት ሲሰጥ የነበረው ህዝብ ወጣቶች ተካተዋል ይላል በትምህርት እድሜያቸው ስንት ጨርሰዋል በሥራ ዘመናቸው ስንት አመት አሳልፈዋል አሁን የወጣትነት እድሜያቸው ምን ጋር ነው የሚለው መታየት አለበት አንድ እሱ ነው ሌላው ከቀደም የቀረበው ዶክተር ተስፋዬ ያቀረቡት በተለያየ ምክንያት በጊዜያዊነት ስራስ ጀምረናቸዋል ይላል ጊዜያዊ ምደባ አይደለም በሚኒስቴርነት ተመደባቸዋል ስራቹን ከዛሬ ጀምራቸው እንድትቀጥሉ የሚል ደብዳቤ ነው በማፈራዊ ሚዲያውም በአካልም የደረሳቸው እነዚህ አካላት ማለት ነው ደሞዝም በዛ መልኩ ይሄደላቸው እየተከፈለ ነው ያለው በዛ ተቋም ላይ ለሚኒስቴር የሚገባው ነገር አግኝተው እየሰሩ ነው ስራው መቆም አለበት የሚል ነገር የለኝም ነገር ግን አሁን በቅርብ ጊዜ ተሾሙት ኦኬ ብዙም ጊዜ የለውም በተለይ ሁለቱ የውጭ ጉዳይ ሚኒስቴርና ፍትህ ሚኒስቴር ላይ ነገር ግን በሌሎቹ ጥያቄዎች አሉ አንደኛ ይሄ ምክር ቤት ከመዘጋቱ በፊት ነው ሹመት የተሰጣቸው ግንቦት ማለቂያ አካባቢ ከዛ በኋላ ብዙ ስብሰባዎች አካሄደናል ብዙ ጊዜ ያሳልፈናል ይሄ ከስርዓት አኳያ ከምክር ቤታችን ህግና ደንብ አኳያ ትክክል ነው ወይ ይሄ ነገር መታየት ስላለበት ሌላው የሚኒስትሮች ምክር ቤት አባላት የነበሩት ነገር ግን ከቦታ ቦታ ሲቀያየሩ ሹመታቸው እዚህ የማይጸድቅበት ምክንያት ምንድነው ለምሳሌ የመከላከያ ሚኒስትር የነበሩት ወደ ቆላማና መስኖ የቆላማና መስኖ ወደ መከላከያ ሚኒስቴር ሺፍት ሲደረግ የዛኔ ስናጸድቅላቸው ሐላፊነት የተሰጠናቸው በቆላማና መስኖ ተጠያቂ ነው እዛ ጋር ያለው ነገር ነው ላንተ ሐላፊነት የተሰጠን ይሄ ከጎደለ ተጠየቅበታል ተብሎ ነው የተሰጠው ያንን አካል ከዛ ቦታ የተነሳበት ምክንያትና እዛ ጋር ሺፍት የተደረገበት ምክንያት ማወቅ መቻል የለበትም ወይ ምክር ቤቱ ይሄ መጽደቅ የለበትም የተጠቀለት መከላከያ ላይ ችግር ካለ በመከላከያ በተፈጠረው ችግር ተጠያቂ የሚሆነው ያመሪ ነው ዛጋ ያለው በዛ ነው የጸደቀለት አሁን ግን ወደ ቆላማና መስኖ ሲመጣ በቆላማና መስኖ እንዴት ነው ምክር ቤቱ ሊጠይቀው የሚችለው አላጸደቀለትም ያን ቦታ ባላጸደቀለት ቦታ ሊጠይቀው ሊገመግመው ይችላል ወይ ይሄ የሥርዓት መፋለስ አይሆንም ወይ እኔ ግልጽ ስላልሆን ምላሽ እንዲሰጠኝ ስለምፈልግ ነው አመሰግናለሁ አመሰግናለሁ የተከበሩ አፈ ጉባኤ እኔ ማንሳት የምፈልገው በተለይ በተሿሚዎች ፐርሰናል ኤክስፒሪየንስ እንዲሁም አካዳሚክ ፕሮፋይል የማስፈጸምና የመፈጸም አቅማቸው ላይ ብዙም ጥያቄ የለኝም ነገር ግን ፕሮሲጀራሊ እንዴት ነው የሚታየው አሿሿሙ የሚለው ላይ የተወሰኑ ጥያቄዎችን ማንሳት ፈልጋለሁ የተከበረ መንግስት ተጠሪ ሁለት ምክንያቶችን ጠቅሰዋል ቀደም ሲያብራሩና
የኢፌድሪን ህገ መንግስት አንቀጽ 55 ቁጥር 13 ስናይ የህዝብ ተወካዮች ምክር ቤት ስልጣንና ተግባር ላይ ሚኒስትሮችን ኮሚሽነሮችን ኦዲተሮችን እንደሚያጸድቅ የጠቅላይ ሚኒስትሩን ደግሞ ስልጣንና ተግባር 74 ሁለት ላይ ስናይ ለዚህ ምክር ቤት አቀርቦ እንደሚያጸድቁ ይደነግጋል የተወሰኑት ሚኒስትሮች ከሶስት ወራት በፊት ወደ ስራ ገብተዋል ኦሬዲ ተሹመው ጥቂቶቹ ደግሞ ከሳም በፊት ተሹመዋልና ፕሮሲጀርሊ እንዴት ነው የሚታየው ይህ ምክር ቤት ሳያጸድቅ ቃለ መሐላ ሳይፈጽሙ ወደ ስራ ማስገባቱ ፌር ነው ወይ ህገ መንግስቱ መጣስ አይደለም ወይ የሚል ጥያቄ አስነሳልና ይሄን በደንብ የህግ አካላትም ካላችሁ ተጨማሪ ማብራሪያና ሐሳብ እንዲሰጥበት የሚል አስተያየት ለመስጠት ነው አመሰግናለሁ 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 የተከበረው ጉባኤ አንደኛ ሐሳብ ለመስጠት የፈለኩት የፕሮሲጀር ጥሰት አይደለም ወይ በተባለው ላይ ነው የጠቅላይ ሚኒስትሩን ስልጣንና ተግባር በተመለከተ በህገ መንግስቱም ሆነ በምክር ቤቱ ባወጣው አዋጅ የአስፈጻሚ ስልጣንና ተግባር ለመወሰን ባወጣው አዋጅ ጠቅላይ ሚኒስትሩ ለጊዜው መድቦ ማሰራት እንደምችል በህግ የተደነገገ ጉዳይ ነው ስለዚህ የአሰራር ክፍተት ምንም ነገር የለበትም የህግ ጥሰትም የለበትም ይሄ በዚህ ቢታይ የሚል ሐሳብ አለኝ ከዚህ ውጪ በክቡር ዶክተር ጌዲዮን ጢሞቴዎስ ላይ የተነሳውን ጉዳይ ሐሳብ ለመስጠት ነው አንደኛ ፍትህ ሚኒስትር ለኛ ቋሚ ኮሚቴ ተጠሪነቱ ለኛ ቋሚ ኮሚቴ ስለሆነ በቅርብም سنከታተል ነበርና እንግዲህ ዶክተር ጌዲዮን ጢሞቴዎስ በአገሪቷ በህግ የትምህርት ዝግጅትን ብንወስድ አገሪቷ አላት ከመባሉ ጥቂት ሰዎች በህግ ፒኤችዲ ያላቸው ናቸው ከዛ ውጪ በአዲስ አበባ ዩኒቨርሲቲም ህግ ሲያስተምሩ ነበር ያው ማስተማር ነው እዛ ሲሰሩ የነበሩት በህግ ትምህርት ሰው ሲያፈሩ ነበርና ይሄ በአዲስ አበባ ምን ለውጥ አመጣ የሚለው በዚህ ቢታይ የሚል ሐሳብ አለኝ ከዛ ውጪ በፍትህ ሚኒስቴር ላይ የህዝቡን የፍትህ ጥማት ችግር ለመፍታት እውነት ለመናገር በአመራር ብቃታቸው ጥሩ ስራ ሲሰሩ የነበሩ ናቸው በተለይ ሪፎርምን በመመለከት ማለት ነው አገር አቀፍ የፍትህ ትራንስፎርሜሽን እቅዱን እንደ አንድ አመራር ሲመሩና በተጨባጭ አሁን ወደ ስራ የተገባበት እኛም በዚህ سنከታተል የነበረ ጉዳይ ስለሆነ የሪፎርም ሰው ናቸው እንደግለሰብም በምንም ነገር የማይታሙ በብልሹ አሰራር የማይታሙ ብቃታቸው የተረጋገጠ ብቁ አመራር ናቸውና ምክር ቤቱ በዚህ ቢገነዘብ የሚል ሐሳብ አለኝ አመሰግናለሁ አመሰግናለሁ የተከበሩ አፈ ጉባኤ የተነሱት ሐሳብ ላይ አጭራጭር ነገሮችን ለማቅረብ ነው የምክር ቤቱ ቅድም እንዳነሳውት ዛሬ የቀረቡ አራት አመራሮችን በተመለከተ በተመደቡበት ጊዜ ክረምት መግቢያ ላይ ስለነበረና ወደ ምርጫ ክልል ምክር ቤቱ የተሰሳማራበት ጊዜ ስለሆነና በመሃል ላይ ሁለት ወራትን የኮንስቲቲዩንሲ ስራ ላይ ወይም ወደ ምርጫ ክልል ላይ ተሰማርተን ስራ ላይ የቆየንበት መሆኑ አንድ ሁለተኛ ከመክፈቻ ስነ ስርዓት በኋላ ደግሞ ምክር ቤት እጅግ አብዛኛው ምክር ቤት አባላት የስልጠና ፕሮግራም ላይ ስለነበር በሌላ በኩል ደግሞ በእነዚህ አሁን አመራሮቹ በግዛዊነት በተመደቡባቸው ቦታዎች ላይ የአመራር ክፍተት ኖሮ ማሳደር ከሀገር ጥቅምና ከህዝብ ጥቅም አኳያ አስፈላጊ እንዳይደለ ከታየ በኋላ መሃል ላይ የነበረውን ሁኔታ እንዴት ማኔጅ ማድረግ እንዳለበት ከምክር ቤቱ አፈጉባኤና አመራሮቹ ጋር
كبروتا كلاي منستراتشن بمن نجاجر بمويتنا بمغوابات يتسران دهونه نو أسكدمي أنا ساوت أهونيم لزينيا وتيك إما نسايرن تام بزوجو دايوتشن دمري بارتي دمنجست حلف النت دم السماء مرار بحلف النت سميت بتنكاك بمن نجاجرنا بمغوابات يمين سراتشو سراوتش سلالو كنزيوست أندون دهونه نا أسكدمهم باللو ترند إيه تغواري يهونه يمت أقول دايس لهونه إنه لما أنساتي تمكروا كذا وشكو ينزي يسجد أسكداج نجاروش باينورو نورو نزين زاريا كربنا تشون لكفتين يامرار نت بوتا بكبرت أكلام مسترو بدو دابيت تيجو أهون منوئي باتشون أكربن من نصدق منم كهلا من نصفات منبت من مكنيتلو قلتلو يتلاقي نجاري ملو የሆነው ነገር እንደዚህ ሁለት ጉዳዮች አጋጥመው ስለነበረ በዛ መልኩ ስለታየ ነው በዛ መንገድ በቀናነት የተከበሩ የምክር ቤት አባላት በዚህ ጉዳይ ላይ ሐሳብ ያነሱት በመለከቱት ጥሩ ነው የሚል እምነት አለኝ። ለላው ጥያቄ የተነሳው ከዚሁ ጋር በተያያዘ አስቀድሞ አለማ ላይ ፈጸሙ አመራሮችን በተመለከተ ነው። በርግጥ በአንዳንድ ጉዳዮች ላይ ፋርዘር የሚታዩ ነገሮች ካሉ ሊታዩ ይችላሉ። ግን ገመንግስቱ ላይ በግልጽ የሚያስቀምጠው የክብሩ ጠቅላይ ሚኒስትሩን ኃላፊነትና ስልጣንን በተመለከተ እና ማለት አሁን አንቀጽ 74 2 እና አንቀጽ 55 13 ላይ እንደተመለከተው የኮሚሽነሮችና ሚኒስትሮች እዚህ ቀርበው ቃለ መሐላ እንደሚፈጽሙ የሚኒስተር ምክር ቤት የሚኒስትሮች ምክር ቤት አባል የሚሆኑ አመራሮች ቃለ መሐላ እንደሚፈጽሙ ይናገራል ይደነግጋል። በዚህ መሰረት እነዚህ አመራሮች አስቀድመው እዚህ ቀርበው የሚኒስትሮች ምክር ቤት አባል ሆኖ ስራውን ስለመጀመራቸው ቃለ መሐላው መጀመራችን ላይ የሚኒስትሮች ምክር ቤት አባል ሆኜ ስራዬን ሲጀምር ነው የሚለው። የሚኒስትሮች ምክር ቤት አባል ሆኖ ስራ ስለመጀመራቸው ቃለ መሐላ ፈጽመው ስለነበሩ በዛው ምናልባትም ያመራር ሽግሽግ እዛው የተደረገና አክቲቭም አመራር ሆኖ እየሰሩ ስለነበሩ በዛ መልኩ የታየ ነው። እስካሁንም ባለው የተለመደው አሰራር ይሄ ነው። በሕገ መንግስቱ ላይ ከይሄ ትክክል አይደለም ብሎ የሚያስቀምጥ ነገር የለው ማለት ነው። አሁን የተከበሩ አቶ ኢሳም እንዳነሱት ከዛ ውጪ ዶክተር ጌዲዮንን በተመለከተ የተከበሩ ዶክተር ደሳለኝ ያነሱት አንደኛ እንደ መሪ ፓርቲና እንደ መንግስት መሪው ፓርቲና መንግስት የሚያሰማራቸውን አመራሮች የሚገመገሙበትና ውጤታቸውን የሚመዝኑበት ስርዓቶች አሉ። እኛ የፓርላሜንታዊ ስርዓት የምንከተል ሀገር ነን። የፓርላሜንታዊ ስርዓት በሚከተል ሀገር ላይ በምክር ቤቱ አብላጫ ድምጽ ያገኘው ፓርቲ እንዴት ባለ መልኩ አመራሮችን አቀርቦ እንደሚያስመድብና በዚህ ምክር ቤት እንደሚያጸድቅ በሕገ መንግስቱ ላይ በግልጽ ተደንግጓል። ምናልባት አንዳንድ ጊዜ ፕሬዝዳንሻል ስርዓት የሚከተሉ ሀገሮች ላይ ሲሆን ፕሬዝዳንቱና ፓርላማው ለብቻም ስለሚመረጡ ፕሬዝዳንቱ የመረጣቸው ሰዎች ለቋሚ ኮሚቴ ያቀርቡ ቋሚ ኮሚቴ ደረጃ ላይ ጭምር እያንዳንዱ ሰው የሚታይበት መንገድ የሚከተሉ ስርዓት አለ። እኛ ግን የፓርላሜንታዊ ስርዓት የምንከተል ሀገር ነን። በፓርላሜንታዊ ስርዓት ደግሞ መሪው ፓርቲ በፓርላማው አብላጫ ድምጽ የሚያገኘው ፓርቲ አመራሮችን እንዴት አቀርቦ እንደሚያሰይም እንደሚያሰማራ ግልጽ አሰራሮች አሉ። ምክር ቤቱ ደግሞ የተመደበውን ለዚህ በዚህ ምክር ቤት ቃለ መሐላ ፈጽመው ስራ ላይ ያሉ አመራሮችን የሚከታተልበት የሚቆጣጠርበትና ችግርም ካለ የሚያቀርብበት ያሰራር ስርዓት አለው። በዚህ መሰረት በእኛ ግምገማ እንደ መሪ ፓርቲም እንደ መንግስትም ክቡር ዶክተር ጌዲዮን በተሰማሩበት በፍቲዘርፍና ከዚህ አስቀድሞ በነበሩበት ሚኒስትሪ በጣም ውጤታማ አመራር መሆናቸውን በተጨባጭ ገምግመናል።
بليلا بكل دمو بمكربيتم درجة زرفون مكتاتلو قوامي كوميتم سراون تكتاتلو وطيطان باندوهن بيجيزو ريبورتا كروال زاري متمسكرا ويهينو مالتنو سلزي كزيه قويا زرزر نگروش ساينورون اتك علاينا قمتاي بوهن منغد مفرج استجاري ليهون سلامي چل للا جيزي زرزروك اتنورون استيهيت بن ساتبت تورونو يميل امنتالين لمسالي አንዱ የቀረበው ንቀፈታ የፖለቲከኞች የሆኑ ሰዎች በሕግ እንዲጠየቁ አድርጓል የሚል ነው። ይሄ ከሕገ መንግስቱ በሕገ መንግስቱ ላይም ከተቀመጠው ድንጋጌ አኳያ በአጠቃላይ ከሕግ በላይነትና የሕግ በላይነት ያለ ሀገርና ስርዓት እንገነባለን ብለን ካስቀመጥነው አቅጣጫ አኳያ ትንሽ ያፈነገጠ ይሆናል ማለት ነው። ማንንም ፍት ፖለቲከኛም ይሁን ሃይማኖተኛ ማንም ሰው በሕግ ፍት እኩል ነው። ስለዚህ በሕግ ፍት እኩል ሰው እስከሆነ ድረስ ማንም ሰው መጠየቅ ይችላል ማለት ነው። ስለዚህ በዛ መንገድ ማየት ነው እንጂ ምናልባትም ተከበርነ ምክር ቤት አባላት በኢትዮጵያ ውስጥ በተለየ መልኩ ስራ መስራት ያለብን ነገር ካለ በሀገሪቱ ሁሉም ነገር በሕግና በስርዓት እንዲሆን ከዛ ያፈነገጡ አዝማሚያዎችን እንዴት መልክ እናስዛለን ብለን መጨነቅ ያለብን ይመስለኛል እንጂ የሕግ በላይነት እንዲከበር የሚሰራን ስራ unqualified ነው በሚል መንገድ መግለጽ ተገቢ ነው የሚል እምነትም የለኝም ፍረጃው መሰረት ያለው ብዬ አላምንም። በክቡር ዶክተር ጌዲዮን ፍትህ ሚኒስትር በነበሩ ጊዜ ሰፊ የሪፎርም ስራዎችን ጀምሯል። ሰፊ የሪፎርም ስራዎችን አካሂዷል። የሪፎርም ስራዎቹን ጀመሩ ማለት ግን በፍትህ ዘርፍ ላይ በህብረተሰብ ውስጥ የሚመላለሱ ጥያቄዎች በሙሉ ተመልሷል ማለት አይደለም። የተጀመሩ አበረታች ነገሮች አሉ። የተጀመሩ መልካም ውጤቶች ስራዎች አሉ። የተገኙ ያሉ መልካም ውጤቶች አሉ። እሳቸው ተቋሙን እስከዚህ ድረስ አድርሷል። ምቀጥለው ሰው ደግሞ ስራውን ያስቀጥላል። ስራ ተቋም ግንባታ በአንድ ሰውና በአንድ ጀነሬሽን ብቻም የሚያልቅ ሳይደለ ቀጣይ የሚሰራ ይሆናል ማለት ነው። ስለዚህ በዚህ መንገድ ማየት ነው እንደ መሪ ፓርቲም እንደ መንግስትም እንደ ምክር ቤትም ዘርፉን የሚከታተለው ቋሚ ኮሚቴ ያመጣቸው ውጤቶች የሚያሳዩት ክቡር ዶክተር ጌዲዮን ጠንካራ ብቃት ያላቸው ሪፎርሚስት አመራር ናቸው። ስለሆነም አሁን በተሰጣቸው ተጨማሪ በተመደቡበትም ቦታ በብቃት ኢትዮጵያና ህዝቡን ማገልገል ይችላሉ የሚል እምነት ተይዞተበት ነው። ወጣት ማን ነው የሚለውን በተመለከተ ወጣት ማን ነው የሚለውን በተመለከተ ብዙ አሻሚ አይደለም። ወጣት ምን ላቸው እንደተባለው ያንግ ጄኔሬሽን የሆኑ ኒው ብላድስ ከዩኒቨርሲቲም ግራጁዌት አድርገው ረጅም ጊዜ ያልሰሩ ስራ እየጀመሩ ያሉ አሁን እኛ ያመጣናቸው በዚህ ካታጎሪ የሚታዩ ያንግ ጄኔሬሽንስ ኒው ብላድስ ግን ቫይብራንት እና ጠንካራ በተግባርም የተፈተኑ መሆናቸውን አይተን ነው ወጣት ያልነው። ሰላም ጠና ይስጥልን የተወደዳችሁ የዱሊስ ቤተሰቦች በእያላችሁበት የዓለም ዳርቻ ሰላማችሁ በዛ ይሁን። ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ባጫጭር ጉዳዮች መረጃዎቻችንን እንጀምራለን። የሰራተኞችን ጥያቄ ደረጃ በደረጃ ለመመለስ መንግስት ጥረት እያደረገ መሆኑን የስራና ክህሎት ሚኒስቴር አስታውቋል። ሚኒስቴሩ ለሰራተኞች ጥያቄም እልባት ለመስጠት ከኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ጋር በቅርበት እየሰራ መሆኑን አመልክቷል። ስራና ክህሎት ሚኒስቴር አለማቀፍ የሰራተኞች ቀንን አስመልክቶ ባስተላለፈው የእንኳን ለረሳቸው መልእክት ኢትዮጵያን ለማልማት ያላሰለሰ ጥረት ለሚያደርጉ በሁሉም መስክ የተሰማሩ ታታሪ ሰራተኞችን የምናከብርበትና የምናመሰግንበት ልዩ ቀን እንደሆነም አስታውቋል። የላባደር ቀንን አስመልክቶ አዲስ አበባ ከተማ ምንም አይነት የአደባባይ ኩነቶች ሰልፍ እንደይሁም ፖሊስም ሆነ የአስተዳደር አካላት የማያውቁት ምንም አይነት ስብሰባ ለመኖሩን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የአዲስ አበባ ፖሊስ ጉዳዩን አስመልክቶ ባወጣው መግለጫ
ሚያዝያ 3 2015 የላባደር ቀን እንደሚከበርም አውስቷል። የላባደር ቀን አስመልክቶ በአዲስ አበባ ከተማ ምንም አይነት የአደባባይ ኩነቶች ሰልፉ እንደሁም ፖሊስም ሆነ የአስተዳደር አካላት የሚያውቁት ምንም አይነት ስብሰባ ለመኖሩን አስተውቀዋል። ከጉዳዩ ጋር ተያይዞ ፖሊስ ግን የማስከበር ተግባሩን አጠናክሮ እንደሚቀጥል ነው ያሳሰበው። ማህበረሰቡ ከጸጥታ አካል ጎን በመቆም ለጸጥታ ስራው ስኬታማነት እያደረገ ያለው ድጋፍ ምስጋና አቅርቦም ህብረተሰቡ እየተለመደ ቀና ተበብሩን አጠናክሮ እንዲቀጥልም ጥሪውን አቅርቧል። አዲስ አበባ ፖሊስ በጸጥታና ደህንነት ግብረ ኃይል ስም ለመላው የሀገሪቱ ላባደሮች እንኳን አደረሳችሁ መልእክትንም አስተላልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የገበታ ለሀገር ኮይሻ ፕሮጀክት አካል የሆነውን ሐላላ ኬላ ሪዞርት መርቀው ከፈቱም። በመረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግርም በግቤ 3 የኃይለ ማመንጫ ማካኝነት ከተፈጠረው ሰው ሰራሽ ሐይቅ ዳርቻ የሚገኘው የሐላላ ካብ በገበታ ለሀገር ኮይሻ ኮሪደር ፕሮጀክት አካል በሆነው ሐላላ ሪዞርት ውስጥ ተካቶም የለማ ደንቅ የቱሪስት መስህብ ስፍራ መሆኑንም ተናግረዋል። ሐላላ ኬላ ሪዞርት ከመዝናኛም ስፍራነቱ በተጨማሪ ታሪካዊና ባህላዊ ሙዚየሞችን የመረመር ማዕከላትን ያካተተ መሆኑን የጠቀሱት ጠቅላይ ሚኒስቴሩ በደቡብ ምዕራብ የኢትዮጵያ የሚገኙ ዳውሮ ዞን ለአይን የሚማርከው መልክዓ ምድር ታሪካዊና ባህላዊ መስህቦች ባለቤት ስለመሆኑም አንስተዋል። ኢትዮጵያን ለብዙ ስራዎች አእምሯቸውን እንዲከፍት የህዝብና አካባቢ ሰላም በእጅጉ በሚገኝበት የዳውሮ ዞን በመምጣት አዳዲስ ሀሳቦችን ለማፍለቅና ውስጣዊ ሰላም ለማግኘት የገበታ ለሀገር ኮይሻ ፕሮጀክት አካል የሆነውን ሐላላ ኬላ ሪዞርት እንዲጎበኙም ጥሪ አቅርበዋል። ጠቅላይ ሚኒስትሩ ውሸትን በመላበስ እውነት ማድረግ እንደማይቻልና ውሸትን ቀባብቶ እውነት ለማስመሰል መሞከር እንደ ሐላላ ኬላ ያሉ ፕሮጀክቶችን ለመፍጠር አያስችልም ሲሉም አክለዋል። ኢትዮጵያ ህብረ ብሔራዊነት የብዙ ባህልና ቋንቋዎች መገኛ ሀገር ናት ያሉት ጠቅላይ ሚኒስትር አብይ አህመድ ይህንን ብዝሃነት እንደ ራስ መቀበልን መለማመድ ያስፈልጋል ብለዋል። እንደ ዋልታ ዘገባም ከሆነ ኢትዮጵያ ህብረ ብሔራዊ ሀገር ናት የምንነው በባህልና ቋንቋ ብቻ ሳይሆን በተፈጥሮም እጅግ ማራኪ ህብረ ብሔራዊ ቀለማት በውስጡ የያዘች ሀገር መሆኗን መረዳት ያስፈልጋል። በዚህም አንዱ አካባቢ ከሌላው የተለየ ራሱ ተፈጥሯዊ ገጸ በረከቶችን የያዘ በመሆኑ በአግባቡ በማልማት መጠቀም እንደሚገባም አጽንኦት ሰጥተው ተናግረዋል። በመጨረሻም የዳውሮ ማህበረሰብ የሐላላ ኬላ ሪዞርት እንደ ቀደሙ አባቶች ቅርስ በመጠበቅ ለትውልድ እንዲሸጋገርና ኢኮኖሚያዊ ተጠቃሚነቱን እንዲያረጋግጥም አሳስበዋል። ጥላቻን በመዝራትና በመገዳደል የፖለቲካ ዓላማን ፈጽሞ ማሳካት አይቻልም። መንግስት ህገ መንግስት ለማስከበር የጀመረውን ስራ ማጠናክሮ ይቀጥላል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ኢትዮጵያ የበርካታ ብሔር ብሔረሰቦችና ህዝቦች ሀገር መሆኗን በመገንዘብ የኔ ብቻ ከሚል እሳቤ ወጥተን በተደመረ አቅም መስራት አለብን ሲሉም መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ይህንን ያሉት የገበታ ለሀገር ፕሮጀክት አካል የሆነውን የሐላላ ሪዞርት መርቀው በከፈቱበት ወቅት ባስተላለፉት መልእክት ነው። ጠቅላይ ሚኒስትሩ በመልእክታቸው ጽንፈኝነትና የኔ ብቻ የሚል የፖለቲካ አካሄድ ኢትዮጵያን ወደኋላ የሚጎትትና ለማንም የማይበጅ መንገድ መሆኑን አጽንኦት ሰጥተው ተናግረዋል። ጥላቻ፣ ጽንፈኝነትና መግደል ሀሳባቸውን ለህዝብ ሸጠው ማሸነፍ የማይችሉ ኃይሎች የሚመርጡት መንገድ መሆኑንም ጠቅሰው በቅርቡ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ግርማ የሺጥላ ላይ የተፈጸመውን አሳዛኝ ድርጊት በዚሁ ማሳያ ነው ብለዋል። ይህ አይነቱ ልምምድ ለኢትዮጵያ እጅግ አደገኛ በመሆኑም ነው ጠቅላይ ሚኒስትር አብይ አህመድ ያጋሩ። ሰውን በመግደልና ህዝብን በማሸበር የፖለቲካ ዓላማ ለማስፈጸም ጥረት በሚያደርገው አካላት ላይ መንግስት የሚወስደውን ህግ የማስከበር እርምጃ አጠናክሮ እንደሚቀጥልም አረጋግጠዋል። አቶ ግርማ የሺጥላን በመግደል ኢትዮጵያን ከብልጽግና ጉዞ ማቆም አይቻልም፣ የበለጸገችና ለዜጎቿ የምትመች ሀገር ለመገንባት የጀመርነው ጉዞ በተሻለ ቁርጠኝነት አጠናክረን እንቀጥላለን ሲሉም ተደምጠዋል። ጥላቻን በመዝራትና በመገዳደል የፖለቲካ ዓላማን ፈጽሞ ማሳካት እንደማይቻል ጠቅላይ ሚኒስትሩ አጽንኦት ሰጥተው ገልጸውታል። በዚህም እኮ ተግባር ላይ የሚሳተፉ በውጭም ሆነ በሀገር ውስጥ የሚኖሩ አካላት ከድርጊታቸው ሊታቀቡ ይገባል ያሉት ጠቅላይ ሚኒስትሩ መንግስትና ህግ የማስከበር ስራ ላይም ትኩረት ተደርጎ እንደሚሰራም ተነግረዋል። መንግስት ህግ ለማስከበር እያከናወነ ያለውን ጥረት በማገዝ ረገድ ዜጎች ጥረታቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። በኢትዮጵያ ወጣቶች ዘንድ የልማትና የአብሮነት እሳቤ እንዲያብብ ኢትዮጵያ በኃላፊነት እንዲሰሩም ነው መልእክት ያስተላለፉት። ኢትዮጵያ የበርካታ ብሔር ብሔረሰቦችና ህዝቦች ሀገር ናት፣ በመሆኑም የኔ ብቻ ከሚል እሳቤ ወጥተን በተደመረ አቅም መስራት አለብንም ብለዋል። ይህንን በማድረግ የተከበረችና ለሁሉም ዜጎቿ የምትተርፍ አገር መገንባት እንችላለን ያሉት፣ በሌላ በኩል በኢትዮጵያ ውስጣዊ ጉዳይ ጣልቃ ለመግባት የሚጥሩ የውጭ ኃይሎች ከድርጊታቸው እንዲቆጠቡም ጠቅላይ ሚኒስትሩ
ሚኒስቴሩም አሳስበዋል። በመዲናዋም የተለያዩ ስፍራዎች አዋኪ ድርጊቶች በፈጸሙ 2665 የንግድ ቤቶች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን አስታወቀም። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበባትና ቱሪዝም ቢሮ ከአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ጋር በመተባበር የሆቴል አገልግሎት ሰጪ ተቋማት ዓለም አቀፍ ፕሮቶኮልን ጠብቀው እንዲሰሩ የሚያስችለው ተካሂዷል። በወቅቱ የባለስልጣን ቁጥጥር እርምጃ አወሳደድ ዳይሬክተር አቶ እዮብ ከበደ እንደገለጹት በ2015 በጀት ዓመት 9 ወራት በተደረገው የቁጥጥር ስራዎች አዋኪ ድርጊቶች በፈጸሙ 2662 የንግድ ቤቶች ላይ እርምጃም ተወስዷል። በአዋኪ ድርጊቶች ላይ የተሳተፉና እርምጃ የተወሰደባቸው ንግድ ቤቶች በትምህርት ቤቶች 200 ሜትር ውስጥ ሽሻ በማስጨስ ጫት በማስቃምና የሌሊት ጭፈራ ቤቶችን በመክፈት አካባቢውን ሲያውኩ እንደነበርም አስታውሷል። በትምህርት ቤቶች አካባቢ ሽሻና ጫት ቤት በመክፈት እንዲሁም የቀንና የሌሊት ጭፈራ ቤቶች ከፍተው አዋኪ ድርጊቶች የፈጸሙ እያንዳንዳቸው የ10,000 ብር ቅጣት ተጥሎባቸዋል። በተጨማሪም ጫት ቤት የከፈቱት ደግሞ እያንዳንዳቸው የ5,000 ብር ቅጣት ተጥሎባቸዋልም ተብሏል። በተጨማሪም የንግድ ፍቃድ የሌላቸው ቤቶችን ከንግድ ቢሮ ጋር በመተባበር እስከ ማሸግና የንግድ ፍቃድ እስከ መከልከል የደረሱ እርምጃዎች እንዲወሰዱ መደረጉንም ጠቁሟል። ባለስልጣኑ ከተለያዩ ባለድርሻ አካላት ጋርም በመቀናጀት ከግንዛቤ ስራዎች ጎን ለጎን አዋጅ ቁጥር 74/2014 እና ደንብ ቁጥር 150/2015 መሰረት ጥብቅ እርምጃ የሚጥሉ የቁጥጥርና የመከላከል ስራዎች እያከናወነ መሆኑንም ገልጸዋል። ባለፉት 9 ወራት ከሀገር ውስጥ ታክስ፣ ከውጭ ንግድ ቀረጥና ታክስ 324.3 ቢሊዮን ብር መሰብሰቡን የገቢዎች ሚኒስቴር አይናለም ንጉሴ ገለጹ። የገቢዎች ሚኒስቴር ከየካቲት እስከ የካቲት ለአንድ ዓመት የሚቆይ የታክስ ንቅናቄ ዙሪያም ከክልሎችና ከተማ አስተዳደሮች የገቢዎች ቢሮ የስራ ኃላፊዎች ጋር እየተወያዩ ነው። የገቢዎች ሚኒስቴሯም አይናለም ንጉሴ በዚሁ ጊዜ እንደገለጹት የታክስ ገቢ የመሰብሰብ አቅም ከዓመት ዓመት እድገት እያሳየ ነው ብለዋል። ይህንንም ተከትሎም ባለፉት 9 ወራት ከአገር ውስጥና ከውጭ ቀረጥ ታክስ 324.3 ቢሊዮን ብር ተሰብስቧል ብለዋል። የተሰበሰበው ገቢም ባለፉት 9 ወራት ለመሰብሰብ ከታቀደው 328.3 ቢሊዮን ብር ጋር ሲነጻጸር የእቅዱን 98.7 በመቶ መሆኑንም አስረድተዋል። ግብር ለአገር በሚል የተጀመረው ንቅናቄ በሁሉም ክልሎች ተግባራዊ በማድረግ የታክስ ጉምሩክ ሕግ ተገዥነትን በማረጋገጥ እንደ አገር የተያዘውን የለውጥ ጉዞ እውን ለማድረግ ሁሉም ኃላፊነቱን ሊወጣ እንደሚገባም አስገንዝበዋል። የተወደዳችሁ የአዶሊስ ቤተሰቦች ለሰዓቱ ያዝንላችሁ መረጃም የተከታተላችሁትን ይመስል ነበር። በሌላ የአዶሊስ አዲስ መረጃ እስከምንገናኝ ድረስ በያላችሁበት ጥሩ ጊዜ እንዲሆንላችሁ ተመኘው። ቻናላችንን ላይክ፣ ሸር እንዲሁም ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በያላችሁ